በኢትዮጵያ የሰብዊ ድጋፍ ስራዎችን ለመስራት የፋይናንስ እጥረት ፈተና እየሆነ ነው ተብሏል ይህ የተባለው በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ የሆኑት ራሚዝ አላክባሮቭ ከምክትል ጠቅላይ የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር ተገናኝተው በተለያዩ የሰብዊ ድጋፍ ጉዳዮች ላይ መምከራቸውን ተከትሎ ነው ተወካዩ እየገጠመ ያለውን የፋይናንስ እጥረት በመፍታት ድጋፎችን ለማጠናከር አጋር አካላትን የማግባባት ስራ እንደሚሰሩም በዚሁ ጊዜ ተናግረዋል በውይይታቸው የሰብዊ ድጋፍ ስራዎች ላይ የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ጋር በአብረነት እየሰራ መሆኑን ያነሱት ራሚዝ አንድ አመት ስለደፈነው የፕሪቶሪያው ስምምነትም ከምክትል ጠቅላይ ና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር መነጋገራቸውን የተመለከተው ምክትል ጠቅላይ ና የውጭ ጉዳይ ሚኒስትሩ ከተባበሩት መንግስታት ድርጅት የኢትዮጵያ ተወካይ ጋር በነበራቸው ቆይታ የሽግግር ፍትህና አገራዊ ምክክርን በተመለከተ እየተሰሩ ስለሚገኙ ስራዎች ማብራሪያ ሰጥተዋልም ተብሏል ዘገባው የኢትዮጵያ ዜና አገልግሎት ነው በፈረንጆቹ 2022 ኢትዮጵያን ጨምሮ 110 ሚሊዮን አፍሪካውያን ግምቱ 85 ቢሊዮን ዶላር የሚደርስ የኢኮኖሚ ውድመት ገጥሟቸዋል ተብሏል ቻይና ዴሊ የጠቀሰው የዓለ ሜትሮሎጂ ድርጅት ሪፖርት ኢትዮጵያና ሌሎችም የአፍሪካ ሀገራት የኢኮኖሚ ጉዳቶ የገጠማቸው በተለይ በአየር ንብረት መዛባት ምክንያት ነው ብሏል በዚሁ ጊዜም 5000 አፍሪካውያን በረሃብ የሞቱ ሲሆን ከነዚህ ውስጥም 48 ከመቶ የሚሆኑት በድርቅ ሌሎች 43 ከመቶ የሚሆኑት ደግሞ የአየር ንብረት ለውጥ ባስከተለው ጎርፍ ህይወታቸውን አጥተዋል በፈረንጆቹ 2020 ደግሞ ሶማሊያ እና ኬንያ በታሪካቸው አይተውት የማያውቁት ድርቅ እንደገጠማቸው የቻይና ዴይሊ ዘገባ ያመለክታል በሌላ በኩል ሰሞኑን በኢትዮጵያ ሶማሌ ክልል በኬንያ ና በሶማሊያ በደረሰ ከባድ የጎርፍ አደጋ በትንሹ 50 ሰዎች መሞታቸው የተዘገበ ሲሆን በተለይም በሶማሊያ በ10 ሺዎች የሚቆጠሩ ዜጎች በከባድ ጎርፍ እንደተከበቡ የዘገበው ባልደረባችን ግርማ የከበደ ነው ከ169 የፌዴራል የመንግስት መስሪያ ቤቶች መካከል 161ዱ በኤሌክትሮኒክ ግዢ ለመፈጸም ስለማቀዳቸው የመንግስት ግዢና ንብረት አስተዳደር ባለስልጣን አስታውቋል ባለስልጣኑ አክሎም ወደ ኤሌክትሮኒክ የግዢ ስርዓት ያልገቡት ቀሪዎቹ የፌዴራል የመንግስት መስሪያ ቤቶች በትግራይና በአማራ ክልል የሚገኙ መሆናቸውንና እነሱም ከወቅታዊ የሰላም ጉዳይ ጋር በተያያዘ እንደሆነ ገልጿል ይኸው የኤሌክትሮኒክ የግዢ ስርዓት በተለይ የመንግስት ተቋማት ብልሹ አሰራርን ከመቆጣጠርን ባሻገር ወረቀት አልባ የግዢ ስርዓቱ የጊዜና የገንዘብ ብክነትን እየቀ ነሰ ሰለሞኑም ተነግሯል ከኤሌክትሮኒክስ ግዢ ስርዓት ውጪ ግዢ ለመፈጸም የሚሞክሩና ጥያቄም የሚያቀርቡ የፌዴራል የመንግስት ተቋማትን እንደማያስተናግድ ባለስልጣን መስሪያ ቤቱ አስተዋውቋል ዜናው የሪፖርተራችን የፍሳ ደሳለኝ ነው የአማራ ትግራይና አፋር ክልሎችን ማህበረሰባዊ ትስስር መልሶ ለመገንባትና ዘላቂ ሰላምን ለማስፈን ያለ ምክክር በአዲስ አበባ ተካሂዷል ምክክሩን የወሎ ዩኒቨርሲቲ ከአሪዞና ስቴት ዩኒቨርሲቲ ጋር በጋር ያዘጋጁት ሲሆን በመቀሌና ሰመራ ዩኒቨርሲቲዎችም የምክክሩ ተባባሪዎች ናቸው ተብሏል የዚህ ምክክር ዋና ዓላማ በሶስቱ ክልሎች የሰላም ግንባታና ዘላቂ ርቅን ማምጣት እንዲሁም ደግሞ መልካም አጋጣሚዎችንና ፈተናዎችን መለየትና የጋራ ተግባራዊ የመፍትሄ አቅጣጫዎች እንደሆነም ነው የተገለጸው በመድረኩ ላይ የተገኙት የወ ዩኒቨርሲቲ ዩኒቨርሲቲ ፕሬዚዳንት ዶክተር መንገሻ የነ የሁለት ዓመቱ አውዳሚ ጦርነት ማህበረሰባችንን ፈትኗል መሠረተ ልማቶችን አውድሟል ዩኒቨርሲቲዎቻችንንም በከፍተኛ ሁኔታ ጎድቷል ሲሉም አስታውሰዋል አክለውም የህዝቦችን የቀደመ ማህበረሰባዊ ትስስርን መልሶ በማጠናከር የወደሙ ተቋማትን በትብብር መገንባት ያስፈልጋል ሲሉም ተናግረዋል ሲል አሚኮ ዘግቧል ተመልካቾቻችን የምትከታተሉት የአዲስ ነገር የኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው ሶስት ዓለም አቀፍ ድርጅቶች በኢትዮጵያ አስር ከተሞች 523 ሚሊዮን ዶላር የሚያወጡ የመጠጥ ውሃና የአካባቢ ንጽህና ፕሮጀክቶችን ሊገነቡ ስለመሆኑ ተነግሯል ለግንባታው ድጋፍ የሚያደርጉት አለም ባንክ የፈረንሳይ ልማት ድርጅትና ማቺር ፈንድ መሆናቸውን ያሳወቀው የውሃና ኤነርጂ ሚኒስቴር የሚሰራው ስራ የአስሩን ከተሞች የመጠጥ ውሃና የአካባቢ ንጽህና ችግር የሚቀርፍ ይሆናል ተብሎ እንደሚጠበቅም አሳውቋል ከሚደረገው ድጋፍ ውስጥ አለም ባንክ 445 ሚሊዮን ዶላሩን ሲሸፍን የፈረንሳይ ልማት ድርጅት 18 ሚሊዮን ዶላር እንዲሁም ደግሞ ማቺር ፈንድ ደግሞ 60 ሚሊዮን ዶላር ለግሷል የተባለ ሲሆን ለፕሮጀክቶቹ ግንባታ የሚውሉ አብዛኞቹ የግዢ ስራዎችም ተጠናቀው የሳኒቴሽንና ና የፍሳሽ ማጣሪያ ግንባታ ብቻ መቅረቱም ተነግሯል ከፍተኛ የውሃ አቅርቦት የሚፈልጉ ኢንዱስትሪዎችን የያዙት አዳማ ድሬዳዋ ደሴና መቀሌ በፕሮጀክቱ ከተካተቱ አስር ከተሞች ውስጥ እንደሚገኙ ያሳወቀው የውሃና ኤነርጂ ሚኒስቴር በቅርቡ የአሜሪካ ዓለም አቀፍ ተራዶ ድርጅት ዩስኤድ ጋር ለአምስት ዓመታት የሚቆይና 500 ኢትዮጵያውያን የንጹ መጠጥ ተጠቃሚ የሚያደርግ ፕሮጀክት ይፋ ማድረጉንም አስታውሷል መረጃው የፕሬስ ድርጅት ነው በጫኝና አውራጅ ስራ ላይ የተሰማሩ ሰዎች በህብረተሰቡ ላይ ይፈጽሙ የነበረውን ህገወጥ ተግባር ለመከላከል ሲባል 4829 አባላትን የያዙ 399 የጫኝና አውራጅ ማህበራት በአዲስ መልክ መደራጀታቸውን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አስታውቋል በዚህ ስራ ላይ የተሰማሩ ሰዎች ከማህበረሰቡ አቅም በላይ የሆነና የተጋነነ ክፍያ በመጠየቅ የጸጥታ ስጋት እስከ መሆን ደርሰው ነበር ያለው ሰላምና ጸጥታ ቢሮ ህብረተሰቡ ላይ የሚፈጠሩትን ምሬት በመመልከት ካለፉት አራት ወራት ጀምሮ እንደ አዲስ የማደራጀት ስራው ተረክቦ ሲያደራጅ መቆየቱንም ተናግሯል በዚህ መሰረትም አዲስ የተደራጁት በጫኝና አውራጅ ማህበራት የጸጥታ ስጋት ከመሆን ይልቅ የፖሊስ አጋር የሚሆኑበት አሰራር ተዘጋጅቷል ያለው ቢሮው ማህበራቱ የሚተዳደሩበት አዲስ ደንብም አዘጋጅቶ በፍትህ ሚኒስቴር በኩል እንዲጸድቅ ማድረጉን ጠቁሟል ከዚህ ቀደም የነበሩ ማህበራት በስራ ድል ፈጠራ ኢንተርፕራይዝ በኩል ስምሪት የሚሰጣቸው ነበሩ ያለው የአዲስ አበባ ሰላምና ጸጥታ ቢሮ አሁን ላይ ግን የማሰማራቱንና አካሄዳቸውን የመገምገሙን ስራ ራሱ እንደሚሰራ ያሳወቀ ሲሆን ማህበራቱ በተቀመጠላቸው የዋ ዋጋ ተመን መሰረት መስራታቸውን እከታተላለሁም ብለዋል እነዚህ ማህበራት ሲደራጁ መነሻ ካፒታል አስመዝግበው እንደተደራጁ ያሳወቀው ቢሮ የተወሰነ አመታት ሰርተው ጥሪት ከያዙ በኋላ ወደ ሌሎች የኢንዱስትሪ ዘርፎች እንደሚሸጋገሩ ያሳወቀ ቢሆንም እቃ ለማውረድ ስለተቀመጠው ታሪፍም ሆነ ማህበራቱ ስለሚያስመዘግቡት የመነሻ ካፒታል መጠን ያለው ነገር የለም መረጃውን ከከተማ አስተዳደሩ የሰላምና ጸጥታ ቢሮ አግኝተነዋል በአመት ሁለት ጊዜ የሚዘጋጀውና ኢትዮጵያ ታምርት እኛ ምን ሸምት የተሰኘው ግዚቢሽንና ባዛር ከታሳ 3 እስከ 7 ቀን 2016 ዓ.ም እንደሚከናወን የኢትዮጵያ ኢንተርፕራይዝ ልማት አስታውቋል። የኛ ምርት የሚል ስያሜ የተሰጠው ኤግዚቢሽንና ባዛሩ የሀገር ውስጥ አምራች ኢንተርፕራይዞች እንዲሁም ደግሞ ዋና ና የመንግስትና የልማት አጋር ድርጅቶች ብቻ የሚሳተፉበት ሲሆን አምራቾች የጨርቃ ጨርቅ ፕላስቲክ ውጤቶች የቆዳና የቆዳ ምርቶች የአግሮ የኬሚካል ውጤቶች የማድንና ጌጣጌጦች እንዲሁም ደግሞ ሌሎች ምርቶችን በባዛሩ ላይ ይዘው ይቀርባሉም ተብሏል በኤግዚቢሽኑ ላይ ከመላ ሀገሪቱ የተውጣጡ ከ100 በላይ አምራችና ድጋፍ ሰጪዎች የሚሳተፉ ሲሆን ከ50 በላይ ገዢና ጎብኚዎች ይስተናገዳሉ ተብሎ እንደሚጠበቅም ሰምተናል በዚህ ኤግዚቢሽን ና ባዛር አምራችና ሸማቹ መካከል የንግድ ትስስርን የልምድና ተሞክሮ ልውውጥን የመድረክ ውይይትና ሌሎችን መራህ ግብሮች ይካሄዳሉም ተብሏል ዲስሌክሲያ በተሰኘው የአካል ጉዳት ሰለባ ለሆኑ ታዳጊዎች የሚደረገው ድጋፍ አነስተኛ ነው ሲል የኢትዮጵያ ሰብዊ መብቶች ኮሚሽን ገልጿል ዲስሌክሲያ የተሰኘው የአካል ጉዳት በቋንቋ ላይ የተመሰረተ የመማርና የማንበብ ችሎታዎች እድገት ላይ ተጽዕኖ የሚያሳድር ና ከነርቭ መዛባት የሚመነጭ እክል ሲሆን ተቀራራቢ ቅርጽ ያላቸውን ፊደላት የመለየት ችግር መሆኑንም ኮሚሽኑ አመልክቷል ይሁንና ዲስሌክሲያን አስመልክቶ በመምህራን ተማሪዎችና ወላጆች ዘንድ ግንዛቤ ባለመኖሩ ወይም ደግሞ በጣም አናሳ በመሆኑ ችግሩ ያለባቸው ተማሪዎች እንደ ሰነፍ ረባሽ ተማሪ ከመቆረጠራቸውን ባሻገር አስፈላጊውን እገዛ ባለማግኘታቸውና ቁጣና ነቀፋ ስለሚደርስባቸው በድሜ ከፍ እያሉ ሲሄዱ ትምህርታቸውን ለማቋረጥ ይገደዳሉ ተብሏል በመሆኑም እንደ አውሮፓያን አጣጠር በ 225 የሚጠናቀቀው የኢትዮጵያ የልዩ ፍላጎት ትምህርት መሪ እቅድ በኢትዮጵያ ድህነት ጾታ ዘር ቋንቋ የመማር እክል ሳይገድበው ለሁሉም ተማሪዎች ክፍት የሆነ የትምህርት ስርዓት ተደራሽ ማድረግን ያለመ በመሆኑ በዚህ ረገድ ፍትሐዊ የትምህርት ስርዓት መዘርጋትን መንግስት ተግባራዊ ማድረግ እንደሚጠ እንደሚጠበቅበትም ገልጿል